ሰብአዊ መብት ሰብአዊ መብት ያሉ የሚለፍፉትና የሰብአዊ መብት ደቀ መዝሙር ራሳቸውን አድርገው የሚቆጥሩት አሜሪካና አውሮፓውያኑ የዜጎቻቸው ሰብአዊ መብትን ማስከበር ተስኗቸው በየአመቱ በሺ የሚቆጠር ዜጎቻቸው እንደወጡ ይቀራሉ። በተለይ በአሜሪካ በጥቃት አድራሾች በሚፈጸም ጥቃት በየአመቱ ሺዎች ወደ ሞት ይሸኛሉ። የዓለም ፖሊስ ነኝ የምትለውና የዲሞክራሲና የዜጎቼን ደህንነት አስጠብቃለሁ የምትለው አሜሪካ በመዝናኛ፣ በገበያ ቦታ፣ በትምህርት ቤቶችና በጎዳናና በቤተ ክርስቲያን ሳይቀር የራሷ የግል መሳሪያ የታጠቁ ዜጎቿ በሚከፍቱት የሩምታ ተኩስና ጥቃት ነው አሜሪካውያኑ ከሕፃን እስከ አረጋዊ ደመከልብ ሆነው የሚቀሩት። በአሜሪካ በሩምታ ተኩስ የሚከፈቱ ጥቃቶች በአብዛኛው በአክራሪ ዘረኝነት እንዲሁም የጥላቻ እብደት ውስጥ በነገሰባቸው ሰዎች ምክንያት የሚፈጸም ነው። አሜሪካን በዚህ በኩል ቀዳሚ ናት። ባለፈው የፈረንጆቹ ዓመት በአሜሪካ ከ10,000 በላይ አሜሪካውያን በራሳቸው አሜሪካውያን በተከፈተባቸው የሩምታ ተኩስ እንደወጡ ቀርተዋል። መቼም የሰዎች ሰብአዊ መብት ማለት በሰላም ወጥቶ መግባትንና በነጻነት በሕይወት መዘዋወርን ያካትታል። ታዲያ ይህን ማረጋገጥና የዜጎችን ደህንነት ከጥቃት አድራሾች መታደግ ሳትችል ነው በሌሎች አገራት የውስጥ ጉዳይ እየገባች የሰብአዊ መብት ጩኸቷን አሜሪካ የምታስተጋባው? አሜሪካን ባለፈው የፈረንጆች ዓመት የዜጎቿን በሕይወትና በሰላም የመኖር መብት ማስጠበቅ ተስኗት በጥቃት አድራሾች የሞቱት ዜጎቿ ቁጥር ታሊባንና አልቃይዳን አጠፋለሁ ብላ አፍጋኒስታን 20 ዓመታት ካደረገችው ውጊያ፣ ኢራቅ ውስጥ ኢራቅን ለማፈራረስና አይስን ለማጥፋት ከቆየችባቸው ጊዜ፣ በሶማሊያና በመስከረም አንዱ የአልቃይዳ ጥቃት ጭምር በላይ ነው። አሜሪካ በራሷ ዜጎች በአንድ ዓመት በተከፈቱ ጥቃቶች፣ በሩምታ ተኩሶች ከፍተኛ ዜጎቿ ያለቁት። በሌላ በኩል አሜሪካ ውስጥ አሁንም በጥቁሮች ላይ በተለይ በፖሊሶች የሚገደሉት ቁጥር ከፍተኛ ነው። ወንጀል ሰሩም አልሰሩም በተጠረጠሩ ጥቁሮች ላይ እጃቸው ላይ ሰንሰለት ለማሰር የሚደረገው ሩጫ እጅግ አሳዛኝና የታሳሪውን ምላሽ የሚሆን ለምን ታስሩኛላችሁ ጥያቄን ሳይሰሙ የፊጥኛ አስሮ ማሰርና ከአስፋልት ጋር እያላተሙ ጭምር እስከ መግደልና ሌሎች እጅግ የከፉ ድርጊቶች በአሜሪካ ከወንጀል ተጠርጣሪ ጥቁሮች ጋር ተያይዘው ይፈጸማሉ። እንግዲህ ዜጎች ወንጀል ፈጸሙም አልፈጸሙም መጠርጠር ብቻ በተለይ በጥቁሮች ላይ የከፋ የሰብአዊ መብት ጥሰት እየፈጸመች ነው አሜሪካ። ስለ ሌሎች አገራት ሰብአዊ መብት መከበር በየአደባባዩ የምትባዝ ነው። በዓለም ላይ በእስር ቤት ፍርደኛ ሆነው የሕግ ከለላ ሊደረግላቸው የሚገባና በሕግ ቁጥጥር ስር እያሉ በእስረኞች የእርስ በርስና በፖሊሶች በሚፈጸም ግድያ አደገኛ የሚባሉ እስር ቤቶች ከሚገኙባቸው አንዷና ቀዳሚዋ አሜሪካ ናት። አሜሪካ ከ2 ሚሊዮን በላይ እስረኞች ያሉባት አገር ናት። በሆነና ባልሆነው ጥቃቅን ነገሮች ሳይቀር እጅ ላይ ካቴና ለማሰር እጅግ የምትፈጥናት አሜሪካ በጣም አደገኛና አስፈሪ እስር ቤቶች ከሚገኙባቸው አገራትም የምትጠቀስ ሲሆን የአሜሪካው ኦልማን እስር ቤትም የገባ እስረኛ ታርሞ ከመውጣት በሞትና መኖር መካከል ሆኖ ነው እያንዳንዷን ቀን የሚያሳልፈው። አደገኛው ይህ የአሜሪካ እስረኞች የሞሉበት እስር ቤቶች ውስጥ በእስረኞች የእርስ በርስ የቡድን ድብድብና በፖሊሶች በሚወሰድ እርምጃ በ2018 ብቻ በዚሁ በኦልማንና በሌሎች የአሜሪካ እስር ቤቶች ውስጥ ከ4,000 በላይ እስረኞች ለሞት ተዳርገዋል። እንግዲህ በተለያዩ ወንጀሎች ተከሰው ፍርድ ተሰጥቷቸው በሕግ ጥላ ስር በሚውሉና ፍርዳቸውን ፈጽመው እስኪወጡ የደህንነት ከለላና ጥበቃ ሊደረግላቸው ሲገባ ይህን ማረጋገጥ ባለመቻሏ ነው አሜሪካ በአገሯ በየዓመቱ ሺዎች የሚሞቱት። ይህ ሌሎች አገራት ውስጥ በተለይ አፍሪካ ውስጥ ቢሆን ደግሞ አሜሪካ ሰብአዊ መብት ሰብአዊ መብት የሚል ካርታ ትመዝበን ነበረ። አሜሪካ አልቃይዳን አጠፋለሁ በማለት በሽብርተኝነት ስም በሲአይኤ እና በየሀገራቱ ባሉ ተባባሪዎቿ ታግዛ ኩባ ምድር በሰራችው ጓንታናሞ እስር ቤት ያልፈጸመችው ግፍ የለም። እስረኞችን እግርና እጃቸውን አስሮ መከላከል በማይችሉበት ሁኔታ ከፍተኛና የሚረብሽ ድምፅ በመልቀቅ አእምሯቸው እንዲታወክ ማድረግና ጭንቀት ውስጥ ማስገባት፣ ከአንገታቸው በላይ ጭምብል በማጥለቅ ቁልቁል በጣም ቀዝቃዛ ውሃ በሞላው በርሚል ውስጥ በማስገባት እንዲታፈኑ ጭምር በማድረግ ማሰቃየት፣ በከፍተኛ የኤሌክትሪክ ንዝረት ማሰቃየት፣ ቶርች ማድረግ፣ እጅና እግራቸውን አስሮ አስፈሪና አደገኛ በሚባሉ ውሾች ጭምር እስከ ማስነከስ የሚደርሱ ጥቃቶችን አሜሪካ ጓንታናሞ እስር ቤት ውስጥ በነበሩ ከተለያዩ ሀገራት በሰበሰበቻቸው እስረኞች ላይ ፈጽማለች። አሜሪካ ይህን የምታደርገው እስረኞቹ የተከሰሱበትን ወንጀል በግድ እንዲያምኑ ለማስገደድ ሲሆን፣ በዚህ ድርጊት ግን የሞቱ በጭንቀት ያበዱና ለከፍተኛ የአካል ጉዳት የተዳረጉ የበዙ ናቸው። ከረጅም ዓመታት እስር በኋላም ነጻ ተብለው ከጓንታናሞ እስር ቤት ያን ሁሉ ስቃይ ያሳለፉ እስረኞች በነጻ የተለቀቁበት ሁኔታ አለ። እንግዲህ አሜሪካ እንዲህ አይነቱን ጉድ እየፈጸመች ነው።
ስለ ሰብአዊ መብት በዓለም አደባባይ ሁሉ ስትለፍፍ የምትታየው። አውሮፓውያኑም ከላይ ሰብአዊ መብት የሚል ፕሮፓጋንዳ ቢያስተጋቡም ጮታቸው ውስጡን ለቄስ ነው። ቀኔው ሲፈታ የራስን ጥቅም ማስጠበቅ ነው ዋነኛው ፍላጎታቸው። ለዚህም ማሳያ ማንሳት ቢያስፈልግ ፈረንሳይን ማንሳቱ በቂ ነው። ፈረንሳይ የምዕራብ አፍሪካ ሀገራትን በዘመነው የቅኝ ግዛት ግዞት ስር ይዛቸዋለች። አሁንም አብዛኞቹ የምዕራብ አፍሪካ ሀገራት ገንዘባቸውን ለማሳተምና ሕገ መንግሥታቸውን ለማሻሻል እንኳን ሳይቀር የፈረንሳይን ፈቃድና ችሮታ ሊሰጣቸው ግድ ነው። ፈረንሳይ ከምዕራብ አፍሪካ ሀገራት በየዓመቱ ቢሊዮን ዶላሮችን ታጋብሳለች። ዛሬ ድረስ በፈረንሳይ ቋንቋና ሕሳቤ የሚመሩና የሚናውዙ የምዕራብ አፍሪካ ሀገራት ቀላል ቁጥር አይደለም ያላቸው። ፈረንሳይም ጥቅሟን ለማስጠበቅ የእሷን አስተሳሰብና ፍላጎት የማይሸከም አገር መሪንም በሀገራቱ ጉዳይ እጇን እያስገባች ከስልጣን እስከ ማውረድ ትደርሳለች። ለዚህም ከለውጡ ሐዋርያ የፓን አፍሪካኒዝሙ ዋነኛ ቀንቃይ ቶማስ ሳንካራ እስከ ቅርብ ጊዜ ድረስ በምዕራብ አፍሪካ የፈረንሳይ ዘመናዊው ቅኝ አገዛዝ ስርወ መንግሥት በዚህ ሕሳቤ ምክንያት ብዙ ወንጀል ተፈጽሟል፣ የብዙ ሀገራት መንግሥታትም ወይ በአማጽያኖቻቸው አሊያም በቀጥታ ከርቀት በሚተኮሱ ጥይቶች እንዲወገዱና ከሥልጣን ዞር እንዲሉ ተደርጓል። ኢትዮጵያ በቅኝ ያልተገዛችና ለባርነት ያልተንበረከከች አገር ናት። የጥቁር ሕዝቦች ኩራትና አርማ የሆነችው ኢትዮጵያን ማፍረስ ሀያላኑ ጥቅሞቻቸውን ለማስጠበቅና አስተሳሰባቸውን አንግሶ ለመኖር ዋነኛ ግባቸው ነው። ለዚህም በትብብር ኢትዮጵያ ላይ ያልተሰራ ሴራና ደባ የለም። ይህ አሸባሪ ህወሓት የተባለ ቡድን እንኳን ጥቃት ከፈጸመባት በኋላ ታይቶ በማይታወቅ መልኩ በተባበሩት መንግስታትና በጸጥታው ምክር ቤት 12 ጊዜ ስብሰባ በመጥራት ኢትዮጵያን ለማፍረስ ያልተሰራ ደባ የለም ነበረ። ኢትዮጵያ በራሷ ጽናት በፈጣሪው አገዛና በወዳጅ ሀገራት እገዛ ሁሉንም ብትሻገረውም፣ ለዚህ ደግሞ በቅኝ ግዛት የኢትዮጵያ ጎረቤት ሀገራትን ይዛ የቆየችው እንግሊዝ በኢትዮጵያ ላይ የፈጸመቻቸውን ሴራዎች ማንሳቱ ደግሞ እዚህ ላይ ተገቢ ነው። ኢትዮጵያ ግዛቶቿ እንዲያንስና ወደብ አልባ እንድትሆን በማድረግ ረገድ እስከ ቅርብ የህወሓቱ ከሃዲ ቡድን ድረስ ከኢትዮጵያ ጠላቶች ጋር በመተባበር እንግሊዝና አሜሪካ በሰሩት ደባ ኢትዮጵያ ወደብ አልባ ከመሆኗን በላይ በሀያላኑና በኢትዮጵያ ጠላቶች ድጋፍ በኢትዮጵያ 27 ዓመታትን ስልጣን ላይ የቆየው ከሃዲው የህወሓት ስብስብ የዘራው የዘረኝነት ዘር ነው። አሁን ቡቃየው አብቦ በየቦታው በዘር ቆጠራና የዘር ነውጠኝነት በናወዙ የሽፍታ ስብስቦች ኢትዮጵያ ሰላሟን አጣ። ዜጎቿ ቁም ስቅላቸውን እያዩ ያሉት በባንዳነት ለሀያላኑ ጥቅም መጠበቅ። ታዲያ ሽብርተኛ ህወሓትና ሀያላኑ አሁን ኢትዮጵያን ለማፍረስ ሰብአዊ መብትና ጅምላ ጭፍጨፋ የሚል መጽሐፍ ከፍተው በጋራ እያነበቡ እየተናበቡም ነው። ይሁን እንጂ የህወሓት ፕሮፓጋንዳ አሁን እየፈሰደ እየከሸፈ ነው። ለዚህ ማሳያው ከሰሞኑ እነ ስታሊንና አሉላ የሰሩት የሐሰት ፕሮፓጋንዳ ራቁታቸውን አውጥቷቸዋል። ስታሊን የተማረከ የመከላከያ ሰራዊት የሚናገረውን እንስማ ይልና ተማረከ የሚባለው ተዋናይ ተማራኪ ወታደር ወደ መከላከያ አትቀላቀሉ፣ አትዋጉ የሚል ዲስኩርስ ሲሰራ ከጀርባ ግን የሚገረፍና ወይኔ ወይኔ የሚል ድምፅ ይሰማል። ይህም በተለያዩ መልኩ የሚይዟቸውን ሲቪል ነዋሪዎች ሳይቀር ወታደር ነኝ ብሎ ወደ ሚዲያው መጥቶ እንዲናገር ከመጋረጃው ጀርባ እንዴት እንደሚያሰቃዩቸው ራሳቸውን በራሳቸው ያጋለጡበት መረጃ ሆኗል። እናም አሁን የአውሮፓ ህብረትና ሌሎች አጋሮቹና ህወሓት በጋራ የከፈቱት ባዶ ፕሮፓጋንዳ እርቃኑን እየቀረ ነው። ለመሆኑ ህወሓትን የሚመሩት የዘራፊዎቹ ስብስብ አሁን ለእርዳታ የሚቀርበውን ምግብ ለጦርነት ልጅ ያላዋጣ አይሰጠውም ከማለቱም በላይ ከዚያው ከሚሰጠው የእርዳታ እህል ለጦርነቱ አዋጡ ብሎ እርዳታውን መልሶ ይወስደዋል። እናም ከዚህ በላይ የከፋ ሰብአዊነት ምን አለ? ከዚህ በላይ የከፋ አስጨካኝነት ምን አለ? ራሱ ፋሺስት ሆኖ ሌሎችን ፋሺስት እያለ ድራማ ከመስራቱም በላይ ህወሓት ጦርነቱን ፈርተው ወደኋላ የሚመለሱትን ደግሞ በጥይት እየፈጀ ነው። ለመሆኑ የትግራይ ህዝብ እንደነ ስዬ አብርሃምና እንደነ ጻድቃን የመሳሰሉ ልጆቻቸውን አሜሪካና አውሮፓ እያንደላቀቁ የትግራይን ነዋሪ ግን ከየቤቱ ልጅ አዋጣ እያሉ ወደ ጦርነት እየማገዱት እስከ መቼ ለእነዚህ የሻገቱና ሽማግሌዎች፣ ሴሰኞችና ዘራፊዎች ስብስብ የትግራይ ህዝብ ስንት መሥዋዕትነት መክፈል ይቀረዋል? እስከ መቼስ እያለቀ ይኖራል? ይህንን እየጠየቁ ያሉት ሁሉም ኢትዮጵያውያን ናቸው። አሁን ደጋግመው እየጠየቁ ይገኛሉ ኢትዮጵያውያን በያጽናፉ። ይህ ትግል የሁሉም ኢትዮጵያዊ ነው። በግዞት ይዞት እያሰቃየው ያለው የትግራይ ህዝብም ጭምር ይላሉ። በመሆኑም መላው ኢትዮጵያውያን ከትግራይ ህዝብ ጋር ሆነው የህወሓትን መቃብር ለማፋጠን ሁላችንም በጋራ እንስራ። የመላው ኢትዮጵያውያን ድምፅ ሆኗል አሁን።